ይዤላችሁ የመጣሁት ነገር ቀለል ያለ ፓስታ አሰራር ነው። እሱ የሚያስፈልገን ነገር ዘይት እዚህ ጋር መጠብሻችን ላይ እናደርጋለን። እዚህ ጋር ከፍተን ያስቀመጥነው ፔፐር እንዋለን። ከሪሞን በዛገን ያለን እዚጋ ዝኩን ያለ አብረን እንጠብቃለን። ጣሙ በደንብ ይዘልቃል። አብረን በዛጎን እንጠብሰዋለን። ከዛም ቀይ ሽንኩርት በሌላ በኩል ውሃ ጥደናል። የፓስታ ውሃ ለፓስታ ምግብ ለፓስታችን ውሃ ውሃችን እዚህ ጋር ፈልቷል። ፓስታችንን ለስምንት ደቂቃ እዚህ ጋር ፓስታ ውሃ አለን። ፓስታ እንሰራለን። ሁሉ ለስምንት ደቂቃ እናበስላለን። ይኸው እንደምታዩት ከዛ በመቀጠል ጨውና ቅመም እንጨምራለን። ትንሽዬ ነጭ ሽንኩርት የተፈጨ ነጭ ከዛ ቲማቲም ደግሞ ትንሽ ጨምርበታለን። ጥሬ ቲማቲም
እንደምታዩት ቆንጆ በስሏል። ፓስታችንም እዚህ ጋር እንደዚህ በስሎ መጥቷል። ፓስታችን አብረን ጨምረን እንጠብሰዋለን። በጣም የፓስታው ከስኩር እና ከፈፍሩ ነጻ አብሮ እንዲዋሃድ አብረን ትንሽ እንጠብሰዋለን። ተመልካቾቼ እንግዲህ ዛሬ ቀለል ያለ ፓስታ አሰራር እንደዚህ ሆኖ ወጥቷል።